سلام تينا استلين بكريستوس يسوس يتودد أشيو ثمل كاتشو تشين انديت عمش أشيو انديت كرم أشيو يه كا إيفانجليكال تلفزيوني مثال الله فلا أشيو سامونينيا يتسينيو بوقتها يقدرش لاي أتكرو يميكار بزغجتناو زاري من قدي بطلع يورسا قدرش لاي كان نانتعار بمقويات عبرن لنكففل أني ناوعنو شيء تزعاج تنال عبراتشون كان ياعار عندك أيو بمقبرن قاب بزاتشو هلن يجزابير منفس كولا تشينغاري هون يجزاير عملك أتشن سمي تبارك هون سامينا جبريل إنكوان دنا متأشون كواندنا كويهنك دنا ناتشون ديت نبلا سامنتو جبريل مسكين بس يا كاتامي لا تملك أتشو تشيم سلام تمك رابر نودلن سلام تملك أتشو تشين أتام سلام نبلا سامنتو جبريل مسكين جيت هاي تمسك جنايهون إنكري زاري من نانس أتشو قديو تشالو من بيجا تشو على سامي كان تلي جمر أنا جا خلت قديو تشالو عندنا وبزيخ ب አገራችን ውስጥ ያለ የተሆነ ክስተት ነው አንደኛው ከኢትዮጵያ ውጭ ያለ ነው የህንጻት ክርስቲያናዊ ማህበር ስር ያላንድ የመጽሐፍ ክበብ አለ ህንጻት የመጽሐፍ ክበብ በየወሩ መጽሐፍቶች ይገመገማሉ ይነበባሉ እዛ ላይ ውይይት ይደረጋል 10ኛ አመቱን አክብሯል እና ህንጻት ክርስቲያናዊ ማህበርም 10ኛ አመቱን አክብሯል ሌላው ሁለተኛው ጉዳይ በ በኮሎምቢያ ካውሮፕላን አደጋ የተረፉ አራት ህጻናት ከ45 ቀን በኋላ መገኘታቸው ሰሞነኛ የዜና ምንጮችን ትኩረት የሳበ ጉዳይ ነው። አማዞን ጫካ ውስጥ አዎ። እንዴት ነበር የጠፉት? በመክንያት ነበር እነኛ በአውሮፕላን ከእናታቸውና ከሌላ ሰው ጋር እየበረሩ ያለ አውሮፕላን አደጋ ይደርሳል። ሴሴና 206 አውሮፕላን አደጋው ከደረሰ በኋላ ሁለቱ ሰዎች ሞተው ተገኙ። አራቱ ህጻናት ግን የ13 የ9 የ4 እና የ1 አመት ህጻናት የደረሱበት አልታወቀም ነበር እና የኮሎምቢያ መንግስት እና ወታደራዊ ኃይሉም ሰፊ ፍለጋ ሲያደርግ ነበር በኮሎምቢያ ጫካ ውስጥ። ከ45 ቀን በኋላ የልጆቹ መገኘት በጣም አስደናቂ ሆኗልና ይሄ ሰሞነኛ የዜና አውታሮች በጣም በሰፊው ሲዘግቡት የነበረ ነገር ነው። የሚገርም ነው ምን በልተው ይሆን? السكون ميغرمو عندنا يا مدنو يا قننا يا ماتاو مفرارق براسو لجوچون ليغلاچو يچن نبر التمغبوم كولومبيا دغمو بعلماچن كتاوقوت معنات برازيل نا كولومبيا تلقو چاكا يا عالم سامبا تبلو يميطراو اكبابي سو نو ذا اكبابي بتام هايلنيا يهونو عربيتوچ يالوبت سفران ህጻናት ናቸው ራሳቸውን ዲፌንድ ማድረግ የማይችሉ ህጻናት በዚህ ሁኔታ እንግዲህ ለ45 ቀን ቆይተው በህይወት መገኘታቸው ከዚህ የበለጠ ተአምር ምን ሊገኝ ይችላል? እነዚህ ህጻናት ሁይቶ የተባለ ማህበረሰብ ተወላጆች ናቸው ይላል ምንጩ እና ለጫካ ኑሮ አዲስ አይደሉም እና ፍራፍሬና ጫካ ኑሮን መመገብ ልምዱ ስላላቸው ከ45 ቀን ፍለጋ በኋላ ተገኝቷል። እነዚህ ሲገኙ የኮሎምቢያ ፕሬዝዳንት ጉስታቮ ፔትሮ ይባላሉ። በህጻናቱ መገኘት ደስታቸውን ገልጸዋልና ታሪካዊ ክስተት ነው በታሪክ ሲወሰው ይኖራሉ ብለዋል። የሚገርመው የአንድ አመት ህጻን ነው ትንሹ። ሌላው የ4 የ9 እና 13 አመት ህጻናት ናቸው። ቅድም ገብርኤል እንዳለው ራሳቸውን መከላከል የማይችሉ ህጻናት ናቸውና የእግዚአብሔር ጥበቃ ነው እንጂ ሌላ ምንም ልንል አንችልም። በዛ ባደገኛ ጫካ ውስጥ ተናዳፊዎች ወይም ደግሞ ሰውን የሚበሉ አድ ነው የሚበሉ አራዊቶች ባሉበት ሁኔታ ውስጥ 45 ቀን ደሞ 123 ቀን አይደለም 45 ቀን ነው። የእግዚአብሔር አስደናቂ ስራ ነው። ዓለም ግን የእግዚአብሔርን ታምር አክሴፕት ማድረግ አይፈልግም። አየ እነዚህ ልጆች በማበረሰቡ ምንድነው ፍራፍሬም እየተመገቡ መኖርን ስለሚያውቁ በዛ አዳፕት አድርጎ መኖር ይቻሉ ናቸው ብሎ ጀስቲፋይ ሊያደርግ ይሞክራል። ግን ይሄን የሚያክል ታምር ዓለም መቀበል ስለማትፈልግ እንጂ በ21ኛው ክፍለ ዘመን እግዚአብሔር እንደዚህ አይነት ድንቅን በማድረግ ሰውን እንግዲህ ጅን ባክላችን መቼም የእግዚአብሔርን ጥበቃ ካነሳን በመዝሙረ ዳዊት ላይ የሚለው ነገር አለ። እግዚአብሔር ከተማን ቃል ጥበቃ ጠባቂ በከንቱ ይተጋል፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ የሚል ነገር አለና የእግዚአብሔር ጥበቃ ሲኖር ብቻ ነው ነገሮች
ከነደህን ነታቸው ወይም ሴፍ ሆነው መኖር የሚችሉት ማለት ነውና ይገርማል። እግዚአብሔር የተመሰገነ ይሁን ስለነኝ ህፃናትም አሜን። ሊላስ ገብርኤል ምን እጅህ ላይ አለ? እንግዲህ በኔ በኩል ያለው ይሄ ወር በአመራባውያን ዘንድ የጌ ፕራይድ ተብሎ የሚጠራ ወር ነው። ምን ማለት ነው? ሰዶማውያን የኩራት ወር ተብሎ የሚጠራ ወር ነው። በተለይ በካናዳ በአሜሪካና በአውሮፓ በአደባባይ በግልጥ መብታችን ይከበር፣ እኛም እንደሌሎቹ መብታለን፣ ልጅ የመውለድ የመጋባት ሌሎችም ማህበራዊ መብቶቻችን ሊጠበቁልን ይገባሉና እስካሁን ያገኘነው መብት በቂ አይደለምና ተጨማሪ መብቶች ያስፈልጉናል። ይሄንንም መንግስታት፣ የሃይማኖት ተቋማት ሁሉም ስፍራ እነኚህን መብቶቻችን አውቆ እንዲያከብሩልን ብለው አደባባይ የሚወጡበት ወቅት ነው። እና በዚህ ጉዳይ ላይ ነው እንግዲህ የኔ መዘጋጀት። እናልባት በዚህ ጉዳይ እናንተ መልከታ ምን እንደሚመስል ትንሽ ብናወራበት መልካም ይመስለኛል። ሳሚ አለ በዚህ ጉዳይ ላይ ታውቃለህ? ከዚህ በፊት እዚሁ ዝግጅት ላይ ደጋግመን ከአፍሪካ ሀገሮች ከሚያረጉት ትግል ጋር በተለይ ኬንያና ኡጋንዳ ከሚያረጉት ትግል ጋር አንስተን ተወያይተንበታል። መጽሐፍ ቅዱስ እንደሚል ክብራቸው በነውራቸው ነው፣ ሆዳቸው አምላካቸው ይላል። ይሄ ነገር በጣም በጣም ነውር ከተፈጠረም ተቃራኒ የሆነ ነገር ሆኖ ሳለ ጌ ፕራይድ ብለው በአደባባይ መብታችን መጠየቅ ማለት ዓለም ምን ያክል ከጽድቅና ከእግዚአብሔር እውነት ከእግዚአብሔር ሐሳብ ተቃርና እንደምትቆም ነው የምናየው። ይሄ ነገር ደግሞ የመንግስታት ድጋፍ፣ በጣም በከፍተኛ ትልልቅ ካምፓኒዎች ድጋፍ፣ የዓለም አቀፍ ተቋማት ድጋፍ፣ ከፍተኛ የገንዘብና የፖሊሲ አውጪዎች ድጋፍ እንዳለው ሲታይ ሰይጣን ምን ያክል በተቀናጀ ሁኔታ እውነትና ጽድቅን ቤተክርስቲያንን እየተጋፋ እንዳለ እንረዳለን። ከኛ ጋር ያለው ደግሞ ከነሱ ጋር ያለው ስለሚበልጥ እኛ ደግሞ በጸሎትም ትውልዱን በማስተማርም በመቃወምም ፖሊሲ አውጪዎችንም ቤተክርስቲያንን በዚያ አቅጣጫ በመዘጋጀት ይሄን ነገር ልንቃወም ይገባል፣ ትውልዱን ልንናጠቅ ይገባል እላለሁ። ይሄ የግብረ ሰዶማዊነት ጉዳይ በተለያዩ ዓለማችን ክፍሎች ላይ እየተዘወተረ የመጣ እየተስፋፋ የሄደ የእግዚአብሔር ቃል ተቃራኒ የሆነ እንደዚሁም ደግሞ የእግዚአብሔርን ቃል መቃረን ብቻም ሳይሆን በሰዎች ህይወት ላይም ጥፋትን የሚያደርስ አደገኛ የሆነ ሰደድ እሳት ነው። ይሄ ከጥንትም ጀምሮ ነበረ፣ አሁን በዚህኛው ዓለም ግን እየተስፋፋ በመሄድ ላይ አለ። አብዝተን ልንጸልይ ይገባል። በተለይ ክርስቲያኖች ይህ ጉዳይ ወደ ሀገራችንም እንዳይመጣ በዚህ ጉዳይ ይህንን የሚለማመዱ ሰዎችም ካሉ የእግዚአብሔር ሐሳብ እንደሌለበት ትክክለኛ ተግባር ነውር እንደሆነ አውቀው እንዲመለሱ ወንጌል ሊነገራቸው ይገባል። ማንም ሆነ ማን ወላጆችም ደግሞ ልጆቻቸውን ሊጠብቁ ይገባል። በተለይ አሁን በእጃችን ላይ ነው ሁሉ ነገር ያለው፣ ሞባይል ላይ ነው፣ ኮምፒውተር ላይ ነው፣ ብዙ ነገር ይታያል። ልጆች ይህንን በስውር ይለማመዳሉ። ብዙ ቤተሰብ ላይ እንዲህ ያሉ ነገሮች እየገጠሙ እንዳሉ ሰምተናል። ከዚህ ፊትም ስለ ቤተሰብ ባነሳነው ጉዳይ ላይ እኔም አንተም ሳሚ አንስተን ነበር እና ይሄ ነገር አደገኛ ስለሆነ በተለይ ትምህርት ቤት ያሉ ቲኔጀርስ፣ ህፃናት፣ ታዳጊዎች እነሱ የሚያዩቱን ነገር ወላጆች ሊከታተሉ ይገባል፣ ምን እንደሚያዩ። ምክንያቱም የሰዶማዊነት እንትን ዘር ምናልባት በእነሱ ውስጥ እየተዘራ ሊሆን ይችላል፣ ነገ የማንመልሰው ሊሆን ይችላል እና ስለዚህ ይሄ ያስፈልጋል። ኢቭን በውጭ ሀገርም ራሱ ኢትዮጵያውያንም በዚህ ጉዳይ ላይ እየተሳተፉ እንደሆነ እየሰማን ነው። የኢትዮጵያ ቤተክርስቲያን ይሄ ጉዳይ እንደው ርቆ ስላለ አስቸጋሪ መስሎ የማይታይ መስሏታል ብዬ አስባለሁ። ግብረ ሰዶማዊነት አውሮፓም አሜሪካ ላይም ውስጡን ነው የተብላላ መጥቶ የሆነ ሰዓት ላይ የፈነዳው። መቆጣጠር እስከማይችሉ ድረስ አብያተ ክርስቲያናት ይህንን ነገር መቆጣጠር እስኪያቅታቸው ድረስ የደረሰው በአንዴ የመጣ ሀሳብ አልነበረም። ለአርባ ሀምሳ ዓመት ሲብላላ የቆየ ሀሳብ ነው። የኢትዮጵያ ቤተ ክርስቲያን ይሄ ነገር በርቀት ስላለ ባህሉም ስለሚያግድ ኢትዮጵያ ውስጥ አይከሰትም ብላ የምታስብ ከሆነ በጣም ትሳሳታለች። አሁን ቅድም እንዳልከው ሞባይሉ በሰው እጅ ነው እና በየቤቱ በየሰው ቤት ገብቷል በድብቅ ማለት ነው። ስለዚህ ኢትዮጵያ ቤተ ክርስቲያን ግን ልጆቿን በዚህ ጉዳይ ላይ ጠንቅቃ ማታስተምር ከሆነ ከ10 እና ከ20 ዓመት በኋላ
የማን ናስበው የማን ገምተው ቮልካኖ ፈንድቶብን አስቸጋሪ ሁኔታ ውስጥ ልንገባ እንችላለን። እንዲያውም ቀደም እንዳልከው ውጪ ሀገር የሄዱ ብዙ ኢትዮጵያውያን ያቋም መለሳለሰን ሁሉ ታይባቸዋል። አይ ለንወዳቸው እኮ ይገባል፣ ለናከብራቸው እኮ ይገባል፣ እግዚአብሔር ወደዳቸው ናቸው። ትናንትና ጽኑ የነበረ አቋም የነበራቸው ዛሬ ከእንደዚህ አይነት ሰዎች ጋር በመስራታቸው በመኖራቸው የተነሳ ያቋም መለሳለሰን ሲያሳዩ ታያለ። ይሄ ወደ ኢትዮጵያ ሲመጣ ነገ ምን ያመጣል፣ ምን ኢምፓክት ያመጣል የሚለው እንግዲህ ጊዜ የሚያሳየን ነው የሚሆነው። ሳሚ አንተን ምልከታ ብትጨምርበት ደስ ይለኛል። ሁልጊዜ እንደምለው እንግዲህ የኛ ትልቁ ጉልበታችን ጸሎት ነው። ምክንያቱም ነገሩ የስጋ ብቻ ሳይሆን የመንፈስም ነው። የውቀትን በውቀት የመንፈስን በመንፈስ ነው አይደለ ምንዋጋው። እና ትውልዱን ለማስመለጥ መደረግ ስላለበት ነገር በደንብ መወያየት፣ ባለሙያዎች በጣም እዚህ ጉዳይ ላይ ብዙ መምከር አለባቸው። ኢሚዲየት ኤንድ ፕሬዘንት ዴንጀር አይደለም ለኢትዮጵያ ቤተክርስቲያን ብለን ልናስብ እንችላለን። ምክንያቱም ተገልጦ አልወጣም። ነገር ግን በምዕራቡ ዓለም ቤተክርስቲያንም ላይ ትልቅ ጫናዎች አሉ። ቤተክርስቲያኖች ተከፍለዋል። በዚህ ምክንያት ጋብቻውን እንፈጽማለን አንፈጽምም እያሉ ክርክር ውስጥ ዳይላማ ውስጥ የገቡ ቤተ ክርስቲያኖች አሉ። ሉትራን ቸርችን እኮ ማንሳት እንችላለን፣ የሚዙሪ ሲኖደስን እና ሌሎችንም ቸርቾች በዚህ ጉዳይ ችግር ውስጥ የገቡት ብዙዎቹ። እና እኛ ጋር ምናልባት አንድም ሰው በኤቫንጀሊካል አማኝ ነኝ ብሎ ራሱን የገለጠ ሰው ኢትዮጵያ ውስጥ ላይኖር ይችላል። ምክንያቱም ወንጀልም ስለሆነ በማህበረሰባችንም ታቡ ነው፣ ጸዩፍ ነገር ስለሆነ ማለት ነው። ነገር ግን አንድ ሰው አሁን በፖሊሲ ደረጃ ተቀባይነት አግኝቶ አንድ ሰው ራሱን ቢገልጥና ቢያሳውቅ ሌሎቹም መውጣታቸው አይቀርም። እና ምናልባት እንዳለመታደል ሆኖ የእኛ ማህበረሰብም ደግሞ ለዚህ ምቹ እንዳይሆን ስጋቱ አለኝ፣ የኤቫንጀሊካሉ ማህበረሰብ። እኔ ወደም መዘጋጀት አለብን። ልክ ነህ። እኔ አንድ ጊዜ መጽሐፍ አንብቤ ነበር እና ስለ እነሱ ራሳቸው የጻፉት በዚህ ጉዳይ ላይ ይሄን ይለማመዱ የነበሩ ሰዎች የጻፉት መጽሐፍ ነበር፣ የሰዶም ነፍሳት የሚል መጽሐፍ። እና ያንን መጽሐፍ መጨረስ እንኳን አልቻልኩም ሳነበው ማለት ነው። እያንዳንዱ ከልጅነት ጀምሮ ያደረጓት ፕራክቲስ ያደረጓትን ልምምድ እዛ መጽሐፍ ላይ ተጽፏል። የተጻፈው ስለተመለሱ ነው፣ ሌላው ሰው እንዲማርበት ነው። ግን በጣም ከባድ ነበር። አግኝቻቸውም ነበር ሰዎቹን። አንድ ቦታ ላይ አንድ ስብሰባ ሲካሄድ ከእነሱም ጋር ተገናኝተን ነበረ እና ይህን ጉዳይ በቃ የሚናገሩት በጣም በሚያሳዝን ሁኔታ ነው። ጉዳታቸውን የደረሰባቸውን ክፉ ነገር ከወጡ በኋላም እንኳን የሚደርስባቸው መከራ መከራ እንዳይመስላችሁ። እና ይሄ ነገር ኢትዮጵያ ውስጥ የለም ማለት አንችልም፣ አለ፣ ውስጥ ለውስጥ ተሰውሮ ነው ያለው። ይህንን ግን ቤተ ክርስቲያን ድርሻ አላት፣ ኃላፊነት አላት። ልትከላከል የምትችለው ቤተ ክርስቲያን ናት። እውነትን የምትገልጠው ቤተ ክርስቲያን ናት። እያንዳንዱ አጥቢያ በዚህ ጉዳይ ላይ ለምእመናን በተለይ ለልጆች የሚማሩትን ትምህርት በሚገባ ማሰብ ማጤን አለበት። ይሄ ካልተጤነ ካልታሰበ ወዴት ነው የሚሄዱት? እዚህ ያለውን ትምህርት የማይወዱ ከሆነ የሚሄዱት ወደ ውጭ ነው ማለት ነው። ሞባይሉ ላይ ነው፣ በሌሎች ጋጀቶች ላይ፣ ይሄ በኮምፒውተርም በተለያዩ ነገሮች ላይ የሚመጡትን መልእክቶች እየተቀበሉ ነው የሚሄዱትና እና ይህን ማሰብ አለብን። ሌላው አንድ ላነሳው የምፈልገው ነገር ላይ ብዙ ጊዜ የልጆችን ፊልም አይታችሁ እንደሆነ ሬንቦ ከለር ነው አብዛኛው። ምን ማለት ነው ይሄ? ቀስተ ደመና ቀለማት ያሉት ስዕላ ስዕል፣ አሻንጉሊት፣ የካርቱን ፊልሞች ምንን ነው የሚያስተምሩት? አስተውለን እናውቃለን? ምክንያቱም እነኚህ ውስጥ ያሉ ነገሮች በቀጥታ ሜሴጅ አለ። ያ መልእክት ምንድን ነው? በምስል የሚመጣው መልእክት የነኛ የግብረ ሰዶማዊነት መለያ የሆነውን አርማ በልጆች አእምሮ ውስጥ እንዲገባ ማድረግ ነው ትልቁ ዓላማ። ይሄም አለ። ይህንንም ማስተዋል አለብን፣ መጠንቀቅ አለብን። ስለዚህ እያንዳንዱ ዘርፍ የጤና ባለሙያው፣ አርቲስቱ፣ እንዲሁም ደግሞ የሚዲያ ባለሙያው፣ ክርስቲያን አማኙ፣ እያንዳንዱ በዚህ ጉዳይ በትኩረት ሊሰራ ይገባል ነው የምለው እኔ። ወላጅ ልጁ ምን አይነት ካርቱን ማየት እንዳለበት ጠንቅቆ ማየት ያለበት ይመስለኛል። አሁን የተመሳሳይ ጾታ ካርቱኖች ሁሉ አሉ ለህፃናት።
سيت لسيت بالنا مشتونو وندي لو وندي نزا بي يسدستنا يا امست عامت حصانات يميايواچو ايه اينت كارتون بيوتيوبو بي عالمو لا يتلككن ايتيوبياوي بيتسب لجو من اينت كارتون دمي ملكت من اينت فيلم دمياي تنققو مايتنا مكاتاتل ياللبت يمسلني ليلاو كن ني مجرشا لي ماناساو حساب የኢትዮጵያ ቤተክርስቲያን መንግስትን ማገዝ አለባት ብዬ የምለው እንደነው እኛ ደሃ ሀገር ነን እነኚህ ያደጉ ሀገሮች አንዳንዴ ሐሳቦቻቸውን የሚጭኑብን በርዳታ ነው ላስገድደውም የማንፈልገውን መንግስታችን የማይፈልገውን ፖሊሲ የፖሊሲ ለውጥ እንዲያደርግ ግፊት እንዲያደርጉ ማበረሰቡም ቤተክርስቲያንም ማገዝ ያለበት ይመስለኛል ነገ ችግር ውስጥ ከመንገባ ዛሬ ጥሩ ሁኔታ ላይ ያለን ግን በዚህ ላይ አስቀጥለን የሚሽሉ ነገሮች ስለሚፈጠሩ ለማለት ነው። እኔም ደግሞ እዚሁ አንድ ተጨማሪ የምናገረው በተለይ የስነ መለኮት ትምህርት ቤቶች ደግሞ በትምህርት ቤት ውስጥ የሚማሩ አገልጋዮች አንዳንዴ መንፈሳዊ ነገር ከመንፈሳዊ ትምህርት ማለት እንደዚህ ያሉ የስነ መለኮት ትምህርቶች በጠነከረ ሁኔታ በትምርት ቤት ወይም በተቋሙ ክትትል እየተደረገ ካልተሰጠ ወይም ሀገራዊ የሆነውን ካሪኩለም ያዘ ካልሆነና አብዛኛው ከውጪ የሚመጣውን የትምርት አሰጣጥና ካሪኩለም እየተከተለ የሚሄድ ከሆነ እንደዚህ ወዳሉ ነገሮች ሊገቡ ይችላሉና ሊበራል ቲዮሎጂ ይሆናል። አዎ ይሄ ሊበራል ቲዮሎጂ ደግሞ ምንድነው የሚያረጋው አገልጋዮች በዚህ ጉዳይ ላይ በቃ ማመቻመች እንዲጀምሩ ሊያደርግ ይችላል። በጣም እሳት የሆኑ አገልጋዮች በጣም ጥሩ አቋም የነበራቸው አገልጋዮች ወርደው የዚህ ነገር ደጋፊ ሲሆኑ ታይቷል አይተናል። አሁንም እንዲህ ያለ ነገር በተለይ ሰብሰብ ብሎ አገልጋዮች በሚማሩባቸው የትምርት ተቋማት ውስጥ ከመብት ጋር ከዲሞክራሲ ጋር ከእኩልነት ጋር እያዩ ምን ችግር አለው ምን አለበት በሚል አካሄድ እንዳይቀበሉት እነኛ የትምርት ተቋማት ተከክ ማኑ ክትትል ሊያደርጉ ይገባል ላለው ነው። ሳሚ የምትጨምረው ካለ? እሺ ሌላስ ሌላ ያላችሁ አለ? ገብርኤል እኔ ካለው የሲቢኤን ሚዲያ መስራች የሆነው ፓትሮ ቨርሰን ወደ ጌታ ሄደዋል። ይሄ ሰሞነኛ በክርስቲያን ሚዲያዎች ብዙ ሲነገር የነበረ ነው። ለረጅም አመት ያገለገሉ ናቸው። እንግዲህ ሲቢኤን በጣም የሚታወቅ ሚዲያ ነው እና በአገልግሎት 200 ማህበረሰቦችን እና ህዝቦችን በሰባ አክል ቋንቋዎች ሲያገለግል የነበረ ነው። እንግዲህ ታላቅ ሰው ደግሞ በጣም የተማሩ ናቸው፣ በጣም መንፈሳዊ ናቸው። በአሜሪካ ውስጥ በታዋቂነት ተጽዕኖ ፈጣሪ ከሆኑ ሰው አንዱ ናቸው። የ700 ክለብ የሚባለው ነው 700 ክለብ 700 ክለብ መስራች ናቸው። በዚህ ሳምንት በቅርቡ ወደ ጌታ ተሰብስበዋል። ሲቢኤንም መስራች ነበሩ። የክርስቲያን ብሮድካስቲንግ ኔትወርክ እና የሚገርመው ቀደም ስላ ወደ አነሳ ነው ሐሳብ ስንመለስ ራሱ እኚህ ሰውዬ የተመሳሳይ ጾታ ጋብቻን ፈጽሞ የሚቃወሙ ሰው ነበሩ። በዚህ ምክንያት ከብዙ ሰዎች ዘንድ ተወዳጅነት አልነበራቸው። ይሄን ሐሳብ ያቀነቀኑትና ለእግዚአብሔር ቃል ለመጽሐፍ ቅዱስ ለእግዚአብሔር ሐሳብ ጽኑ የሆነ ሙግተን ያድርጉ የነበሩ ሰው ናቸው። እንግዲህ እንደዚህ አይነቱን ታላቅ ሰው ነው አለማችን ለጊዜው ያጣችው። አዎ የተለያዩ መጽሐፍትም ጽፈዋል። ፓት ሮበርትሰን እኚህ ትልቅ አገልጋይ ናቸው። በአብዛኛው የሚታወቁት በሚዲያ ላይ ቢሆንም መጽሐፍቶቻቸውም በአለም ዙሪያ አሉ። በስብከታቸውም በወንጌል ስብከታቸውም ይታወቃሉ እና በእውነት አገልግለው ያለፉ ሰው ናቸው። ሲቢኤንም የታወቀ ነው። በተለይ 700 ክለብ የሚባለው የፕሮግራማቸው በጣም የሚወደድ ነው። በወጣቶች ላይ የሚሰሩት ስራም አለ በተለያዩ አለማት የሚታይ እና እኔ ጥሩ አገልግሎት አገልግለው አልፈዋል ነው ማለት ነው። ፓትሮ ወርሰን እዚህ ረጅም ዘመን ማገልገል መቼስ መታደል ነው አይደል? ብዙዎች ይጀምራሉ አይጨርሱም። በተለይ እኛ ሀገር እንደዚህ ረጅም አመትን ማገልገል መቻል ምን ማኛው ነገር ነው። ብዙ አገልጋዮች
በክርስትናቸው ጸንተው በእውነት ጸንተው እግዚአብሔር በሰጣቸው ተልእኮ ጸንተው ይህን ያክል ዓመት ማገልገል በጣም ቀላል አይደለም። እንግዲህ በ1960 ዓመተ ምህረት ነው ሲቢኤንን የመሰረቱትና ከ1960 እስከ አሁን እስከ 2023 ድረስ ያለ ያገለገሉ የቀጠለም ቴሌቪዥን ጣቢያ ነው። እሳቸው እንግዲህ ያስቀናል በጣም። እሳቸው በዚህ ሁኔታ አገልግለው ወደሚወዱትና ወደሚወዳቸው ጌታ ሄደዋል። ለሚወዳቸው ለሚያከብራቸው በትምርታቸው ለታነጸው ሁሉ በተለይ ደግሞ በእሳቸው ያገለግሉበት ለነበሩበት ቤተክርስቲያን መጽናናት እንመኛለን። አሜን። ሁላችንም መጽናናት እንመኛለን። ሮቦት አርት ሚኒስትሪ አንድ ፕሮግራም እንደነበረው ሰምተናል። ህንጻትም ቀደም ብለናል መግቢያ ላይ ክርስቲያናዊ ማህበር የንባብ ባህልን ለማዳበር አለመስ በእጅ ይዘው ነው። ህንጻት ክርስቲያናዊ ማህበር በሚዲያ በፎረም በመጽሐፍ ክበብ በጥናታዊ ጥናትና ምርምር ዘርፎች የኢትዮጵያን ቤተክርስቲያን ለማገልገል የተቋቋመ መንፈሳዊ ማህበር ነው። የካውንስሉ በካውንስሉም ተመዝግቦ ያለ የክርስቲያናት ህብረትም አባል ነው። በተለይ የመጽሐፍ ክበቡ 10 ዓመትን ያለማቋረጥ በኮቪድ ምክንያት መካከል ላይ ከተቋረጠው በስተቀር ያለማቋረጥ 10 ዓመት በየወሩ የመጀመሪያው እሁድ 9 ሰዓት በኢትዮጵያ ግራጁዌት ስኩል ኦፍ ቲዮሎጂ እየተሰባሰቡ ወይም እየተሰባሰበን እኔም አለሁበት መጽሐፍትን እንገመግማለንና ባለሙያዎች ይጠራሉ። በዚህ አጋጣሚ ጥሪም እያደረክ ነው ማለት ነው? ጥሪ እያደረኩ ማስታወቂያም እየተናገርኩ ነው። እና የንባብ ባህል እንዲዳብር በወንጌላውያን መካከል ትልቅ አስተዋጽኦም ያደርግ ነው። ቤሪያ የመጽሐፍ ክበብ ይባል ነበር በፊት ላይ። አንድ ዓመት ከምናምን ከሄደ በኋላ ነው ወደ ህንጸት የመጽሐፍ ክበብ የተቀየረው። እና የኢትዮጵያ ቤተክርስቲያን በአጥቢያ ደረጃ በአገልጋዮች በግላችን በቤተሰባችንም የንባብ ባህላችን ምን ይመስላል የሚለው ነገር በጣም የሚያሳስበኝ ነው በግሌ። እና ልጆቻችን ምን ያክል አንባቢ ሆነው እንዲያድጉ እያደረግን ነው? ክርስትና መቼስ ከንባብ ጋር በጣም ብርቱ ቁርኝት አለው አይደል? እግዚአብሔርን ቃል ማንበብ፣ ሌሎች መጽሐፍቶችን ማንበብ እና ራስን በመንፈሳዊነትም በእውቀትም ስለማነጽ ብዙ መጽሐፍ ቅዱስ ይናገራል። ስለ ንባብ ባህል የሚተጋ ማህበር ነው። 10 ዓመት በኢትዮጵያ ወንጌላውያን ታሪክም በነገራችን ላይ ብቸኛው መጽሐፍ ክበብ ነው 10 ዓመት የዘለቀ እና በተደራጀ ሁኔታ ትልልቅ ፕሮፋይል ያላቸው የተማሩ ሰዎችን ምሁራን የሚባሉትንም እየጠራ መጽሐፍቶች ለውይይት ይቀርቡበታል። ይሄ ነው ወነቀ ያለው መረጃ። አዎ ትልቅ ነገር ነው። እግዚአብሔር ይመስገን ስለ ህንጻት ያዝልቃችሁ ነው ያዝልቃችሁ እንላለን። ሮቦት አርት ሚኒስትሪም እንደዚሁ አክብሯል። ሮቦት አርት ሚኒስትሪ በአርቱ እሱም እንግዲህ ኢትዮጵያ ተቋም ነው። በተለይ በሲዲና በቪኤችኤስ ዘመንም ይመስለኛል የተለያዩ ድራማዎችን ክርስቲያናዊ ድራማዎችን አስተማሪ የሆኑ ድራማዎችን እየሰራ ለአማኙ ማህበረሰብ ያቀርብ ነበር። በጣም አስተማሪ ናቸው፣ በጣም ሳቢ ናቸው እና አርቲስቲክ ስለሆኑ ደግሞ ሰዎችን እንዲያዩ የሚያጓጉ ናቸው እና አይ ቲንክ በዘጠናዎቹ ውስጥ ይመስለኛል በጣም በሰፊው ሲያገለግሉ እንደነበር አስታውሳለሁ። አሁን በቅርቡ ዝግጅት ነበራቸው። ሮቦት አርት ሚኒስትሪ እንደው የሚገርመኝ የኢትዮጵያ ማህበረሰብ የመጣበት እምነት ይሄ ከባህላዊው እምነት ነው እና ብዙ ከጥንቆላ ጋር የተያያዘ ምናምን ከዚህ ጋር ከዚህ ነው እንግዲህ አብዛኞቻችን የመጣ ነው ማለት ይቻላል። እሱን ነቅሶ አውጥቶ ክፋቱን መግለጥ የቻለ ሚኒስትሪ ነው ሮቦት አርት ሚኒስትሪ። ብዙ ደጋፊ ሳይኖረው በራሱ የተፍጨረጨረ መልእክቱን ለሰው ሁሉ ለማድረስ የሞከረ ሚኒስትሪ ነው። በእውነት በጣም ሊደገፍም የሚገባው ሚኒስትሪ ነው ብዬ አስባለሁ። ብዙዎች ያላዩት ነገር ግን ለብዙዎች መዳን ምክንያት ሆኗል ይሄ ተቋም ይሄ ሚኒስትሪ። ሮቦት አርት ሚኒስትሪ መቼም ፓዮነር ነው፣ ፈርቀዳጅ በኢትዮጵያ ክርስትና በወንጌል አማኞች ዘንድ። ነግሮኝ ነበረ አገልግሎቱ መሪ የነበረው ወንድም ታደሰ መሰለኝ እና ያኔ አንዴ ኢንተርቪው አድርጌለት በአንድ ካሜራ ብቻ ነው ምንሰራው አለኝ። እና አንድ ካሜራ ያ ሁሉ ድራማ እንግዲህ በአንድ ቪኤችኤስ መቅረጫ ካሜራ ማለት ነው። ኤዲቲንጉም አስቸጋሪ ነው። እሱ ሁሉ ተሰርቶ ዋጋ ተከፍሎበት እና እንደዛ እያደረጉ ነበረ ፊልሙ። በዛ ሁሉ ላይ አንዳንዱ ፊልም አይሸጥም፣ ሰው ኮፒ እያደረገው ከሰው ሰው ይደርስ ነበር። አሁን የዩቲዩብ ዘመን ነው። በዩቲዩብ ዘመን ላይ ቢሆን ኖሮ
በጣም ብዙ ገንዘብ ማግኘት የሚችልበት አገልግሎት ነበር። ነገር ግን ለገንዘብ አይደለም በእውነት የኖሩት። በጣም ዋጋ ከፍለው ልጆቹም በምንም ያለምንም ክፍያ ሁሉ ይሰሩ የነበረበት ጊዜ ነውና ትልቅ ደረጃ በእውነት እንዲደርስ ምኞታችን ነው። አገልግሎቱ እንዲቀጥል እንመኛለን። ቤተክርስቲያንም ደግሞ ለደግፍ ይገባታል ብለን እንናገራለን። እንግዲህ በርቱ እንላለን። በርቱ እንላለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ተመልካቾቻችን እንግዲህ የመጀመሪያው ክፍል ዝግጅታችን ይህንን ይመስል ነበር። ከጥቂት ረፍት ቆይታ በኋላ ወደ ቀጣዩ እናልፋለን። እግዚአብሔር የተመሰገነ ይሁን። ተመልካቾቻችን ተመልሰናል። በመጀመሪያው ዝግጅታችን በተለያዩ ርዕሰ ጉዳዮች ላይ ስንወያይ ነበር። አሁን ደግሞ በአንድ ርዕሰ ጉዳይ ላይ እንወያያለን። የዛሬው ትኩረታችን ግልብ ስሜታዊነት የሚል ይሆናል። ሳሚ እስቲ አብራራለን። ግልብ ስሜታዊነትን ስሜታዊነት ምንድነው ከሚለው ብነሳ ይሻለኛል። ስሜታዊነት ተፈጥሯዊ ነው፣ ተፈጥሯችን ነው። ስሜት ያለ ስሜት ከሌለው ሰው ህይወት የለውም ማለት ነው። ችግሩ ስሜታዊ ሲኮንና ግልብ ስሜታዊ ሲኮን ደግሞ በጣም ነገሩ የከፋ ይሆናል ማለት ነው። ደስታ፣ ሀዘን፣ ቁጣ፣ ርህራሄ፣ ፍቅር፣ ለቅሶ፣ ሳቅ ለሰው ልጅ ለሚገጥሙት ነገሮች የሚሰጣቸው ምላሾች ናቸው። እነዚህ ነገሮች የሌሉት ሰው በህይወት የሌለ ነው ማለት ይቻላል። ምክንያቱም ምላሽ አይሰጥም ማለት ነው ለሚገጥሙት ነገሮች። ነገር ግን የሚሰጡት ነገሮች የሚሰጥበት መጠን እና በምን ያክል ሁኔታ ነው ምላሽ የሚሰጠው የሚለው የሰውን ማንነት የሚገልጽ ነው። ለአንድ ነገር ለአንድ ክስተት የሚሰጥ ምላሽ ከሆነ ስሜት መጠኑ ግን ወሳኝ ነው። ድንገተኛ ምላሽ ነው፣ ቅጽበታዊ ምላሽ ነው። የምንሰጥበት ሁኔታ በጣም የተጋነነ ከሆነ ዘላቂ ጥቅምን የሚጎዳ ሲሆን፣ በእውቀት በእውነት ላይ ያልተመሰረተ ሲሆን፣ ያልተቆጣጠር ነው ሲሆን ግልብ ስሜታዊነት ይሆንና አፍራሽነቱ ያመዝናል ማለት ነው። እንግዲህ ስሜታዊነትንና ግልብ ስሜታዊነትን እንደዚህ ገልጸዋለሁ። ከቁጥጥር ውጪ የሆነ ሲሆን አፍራሽ የሆነ በስሜት የመነዳት አዝማሚያ ይፈጠራል ማለት ነው። በእውቀት ያልተሰራ ነው፣ ምክንያታዊነት የሌለው ምላሽ ነው ብላል እና የአሁናዊ ስሜት መገለጫ ነው ብላል። ገብርኤልስ ምን ትላለህ? እስቲ እንግዲህ መገለጫው ነው። አሁን መገለጫው ምንድን ነው? ግልብ ስሜታዊነት የሚለውን ከአፍራሽነቱ አንጻር ሳሚ አንስቶታል። መገለጫው ታዲያ ምንድን ነው? ቁጣ፣ ብስጭት፣ ንዴት፣ ራስን መግዛት አለመቻል፣ ይሄ በማህበረሰቡ የምንመለከተው ነው። እኛ ማህበረሰቡንም ቸርችንም ነው የምናየው እና ሁለተኛው አንግል ግን ከሰባኪዎቻችን አንጻር ይሆናል ማለት ነው። መጀመሪያ ያስቀመጥኩት የማህበረሰቡን ሲሆን ኦቨር የሆነ ራስን መግዛት ያለመቻል በስብከት ውስጥ ሰውንቱ ምንድን ነው ከቁጥጥር ውጪ የሆነ ትእዛዝን መስጠት። አንድ ጊዜ ማስታውሰው አንድ ክስተት አለና አጠገባችሁ ያለውን አትፍዘዝ በሉት እና አጠገብ ያሉት ትልቅ ሰው ናቸው፣ እድሜ 80 ይሆናሉ እና እሳቸውን እንዴት አድርጌ አትፍዘዝ ልበላቸው? አልፈዝም አልኳቸው ዞር ብዬ። በጣም ከባድ ነው ይሄ። ሰባኪ እንግዲህ በስሜቱ ነው፣ በግልብ ስሜቱ ነው ሰውን ሁሉ ትእዛዝ ሲሰጥ የነበረውና ጉባኤ ውስጥ የተቀመጠው ሰው ግን የተለያየ አይነት ሰው ነው። ያንን እንኳን ኮንሲደር አላደረገም። ምን አይነት ሰው ይሰማኛል፣ ምን አይነት ሰው ይከታተለኛል ብለው መረዳት አይችሉም አንዳንዶቹ። ሌላ እንዲያው ምሳሌ የምጨምርላችሁ ስለ አንድ ምሳሌ ያነሳና እስቲ አይነ ስውር ሲሮጥ ያየ ሰው ካለ ነገር ነው። አይነ ስውር ሲሮጥ አይታችሁ ታውቃላችሁ? እኔ ደግሞ ሩጫ ወዳለሁ ሎጥሎብኝ ደግሞም ሮጣለሁ እና እጄን አነሳው። አንተ አይነ ስውር ሲሮጥ አይተህ ታውቃለህ?
أنا يروت علو نازو يو سبكتو تفابد يون أستمولو تناغرو بيون نورو اندازين تلك ميستيك لسا ساتعجن قلب سميت سميت هاوينت يهنن عينت تلك ستت يفتر على بطالي بابي تكرسيان بمدرك لاي بنقر بدرقيت وطيتن يالا قنازب يهون على قلب سميت هاوينت مالت بغنين يونا توش مكاكل جيشة توش اللي فتر وش لالو ببالنا بميس بوادين يوش مكاكل بهبرت مكاكل بسرابوتا منقل لاي بزوبو توش لاي جيشة توش اللي فتر وش لالو يهي تفتر وينو جيشة توش بنقرات لاي جيشة انداي فتر مادرقان شلم نقرقن مانيج مارقنا مكوطاترقن انشلالن قنبي اندي هونو مادرقن شلالنا وطيتون افراشي هونا ديستراكتيف يمادرق أزمان ميالو يالتك وطاترنو سميتاوي النتنا قلب سميتاوي النت مالتنو نا مكنياتاوي مهونو نقدي زي سميتاوي النتك عراني مكنياتاوي مهونونا سميتن مك وطاتر ودسون متقابي ميهونو يعني هي قلب سميتاوي النت ماشيم سميت قدم ساوي اندالو سميت أسفلاقينو زيابير يفتارو نقرنو يا عامرو كفل منو عدل عامرو فكاد سميت ينفس كفل سميت عنده نا نجر جن هي قلب يميله ونجر اللي يميقال دنقت يميروت ها لك برج يعني قط الطري لله ما لنا بتهلي مسالي مرف عازت عيني لاي يمين نجر ونجر على قط راس عند لا يسند ملكات سنفسه قط عون يعود على لله سنفسه قط عون هلو يعود على تأبيب جن بوستو يسكر روا على لله يمالت من دنو قلب سميت يالله سو سنفي هنا سو قطعون ياو طوال يالما من متشجر ميكالك كلوين يالله سلزي قلب سميت هاي النت مالت دنقتين ياك قطعوم هون ايه عندو جي قلب سميت هاي النت بهارينو يا بيتشاي دلم بمثالي مرافع سرولت قطر اسرا سمنتلاي سن ملكت مرافع سرولت قطر اسرا سمنتلاي اندمي واقع سيف يميل فلف سوال إلى يت أبي بان ملاسجن تينا نو بلو إلى سلازي ملفلف زنبلو ملفلف زنبلو من ناجر نجقرو تادا يمي عنس عيدلهم اندمي واقع سيف اند الزهونو ميل فلف سوال بنجقرو راسو يمي وقع مالتنا إيه عدقين يانا قرنو سون يمي سبر يمي عنس اللف ما عدرق تصفى يمي اسكورت كل جزي كفو من ناجر. إيه من دناو قلب سميت هاي الناتنا. عندي بالسياسة، عندي بالاقتصاد، عندي بالهيمانوتو، عندي بالليلة قدراي. ببيت هسابو كل كفو كفو ميلا فلف سو مالتنا. إيه يقلب سميت هاي النات عنده ما قلج عنه. ليلا ميجزابير قال يمين ناجر وناجر على. بطلعي إني تروم السالم لو. ما تيوس ونقل مرافع عليه يالله. يا أنتنا يزي يزبديوس لجوج النات ويزبديوس ميست مالتنا السبان دوكت ودقيتا يسوس كرستوس كربج ما تيوس انجيل مرافع كتر خايا ليسن ملكت متاج يزبديوس لجوج النات كالجوج شواغاري يسجدج عندنا غري يلمنج ودرسو كربج ودماني كربج ودقيتا يسوس ست كرب يجيتا تياكي من دنو من تفلقيا لش نعلات من تفلق يالش كذا يسوى ملس يسوى تياك يمندنا ايه ادلنو كاقيتا اندو من تفلق يالش يميل انتم ممتعت براسو كعملاك النزي هلت تولي جو تشي عندو بك عني عندو بقرا بمنقست انديك امتو ازاز عالش دم دمام عالتنو ستلو يسوس قن ملسو من على يمثل منو تنع التوق اوم عالي أني لتقطعوا ياللون سوا لتقطعوا أني ميمت أمك أو أنت أمك لتقطع أمك أو تشيل الله تشوفونه على يود في تون مدرسة بتمكرا نون قديمي أسايو تشيل الله تشوفونه علوت الناس من علو أنت تشيل الله نالو استيل إيه سميت هاي النتي تايب باتشوال كذا بحالا من دنو جيت هاي يسوع يالو سوا ينس تقطع الله تشوف بك أننا بقرامك أمت قل لأن أنت لتلياتو سوى تشايد الله بقلب باتشون دو الله للم
ሁኔታ የኢየሱስ ክርስቶስን የመፈወስ ነገር ተአምራቱን ሲያዩ እንደዛ እንደሆነ አይደለም። ነገር ግን ይሄ የተሰጠው ለተዘጋጀላቸው ነው፣ ከአባቴ ዘንድ ለነሱ ነው፣ እኔ አይደለሁም ይሄን ማደርገው ብሎ አለ። ከዛ በኋላስ ሌላውን ሪአክሽን ነው ማየት ያለብን። ሌሎቹ ደቀ መዛሙርት ምን ሆኑ ሲባል አስሩም ሰምተው በሁለቱ ወንድማማች ተቆጡ ብሎ ይላል። ያቺ በሴትዮዋ ንግግር ማለት ነው። የሴትዮዋን አመጣጥ ተመልከቱ። በራሱ ራሱን የቻለ ይሄ እንትን ነው፣ ራስ ወዳድነት ነው የሚታየው። የነሱ ምላሽ ደግሞ ሲታይ እንደዛው ነው። አንዳንዴ ይሄ ግልብ ስሜታዊነት ምንን ያመጣል? ለክርክር መነሻ ይሆናል፣ ለጭቅጭቅ መነሻ ይሆናል፣ ለጠብ መነሻ ይሆናል፣ ሰዎችንም ደግሞ ያስቆጣል፣ ሰውን ያባላል። ብዙ ጊዜ በሀገራት በቤተ ክርስቲያን ለጠብ መነሻ የሚሆነው ነገር ይሄው ነው፣ ራሱ ስሜታዊነት። መጽሐፍ ቅዱስ በምሳሌ መጽሐፍ ላይ ምንድን ነው የሚለው? ከክርክር ይርቅ ዘንድ ለሰው ክብሩ ነው ይላል። ለሰው ክብሩ ነው ከክርክር ይርቅ ዘንድ። ሰነፍ ግን ሰነፍ ሁሉ እንዲህ ባለ ነገር ይጣመራል ይላል። ሰነፍ ሁሉ እንዲህ ባለ ነገር ይጣመራል። ከክርክር ይርቅ ዘንድ ግን ለሰው ክብሩ ነው፣ ሰው መከራከር የለበትም ብሎ ነው የሚለው። እቺ ሴትዮ ክርክር ነው የፈጠረችው፣ እነኛ ደግሞ እንዲቆጡ አደረገች ማለት ነው። ስለዚህ መጽሐፍ ቅዱስ ይህንን ነው የሚናገረው ስለ ግልብ ስሜታዊነት። በቤተ ክርስቲያን ውስጥ ይሄ አለ አለ። እንግዲህ ከቤተ ክርስቲያን አንጻር ስትመለከት የግልብ ስሜታዊነት በመድረክ ላይ በሚታዩ አንዳንድ አክሽኖች ይገለጻሉ። ለምሳሌ ያላችሁን ለእግዚአብሔር ቤት አምጡ። ሰው ያለውን ለእግዚአብሔር ቤት ማምጣቱ ጥሩ ነው። እግዚአብሔር ግን በአእምሮና በማስተዋል እንድናደርገው ይፈልጋል፣ የትኛውንም ነገር ስናደርግ እና ይሄ ሰው ምናልባት የልጆቹን የቤት ማን ነው የትምህርት ቤት ክፍያ ነው በእጁ ያለው፣ ወደ ቤት መመለሻ የታክሲ ገንዘብ ሊሆን ይችላል፣ የቤት ኪራዩ ሊሆን ይችላል። አራግፎ ይሰጣል፣ አራግፎ ይቀበሉታል። ወደ ቤቱ ሲገባ የሚበላ የለውም፣ ታክሲ የሚሄድበት የለውም፣ ለልጆቹ ትምህርት ቤት የሚከፍልበት የለውም። ተመልሶ ወደ ማክሮኑ ውስጥ ይገባል። ይሄ ግልብ ስሜታዊነት ነው። እንደዚህን አይነቱን ስጦታ እግዚአብሔር የማይቀበለው፣ ምክንያቱም እግዚአብሔር የትኛውንም ነገር በማስተዋል እንድናደርግ ይፈልጋል እንጂ አእምሮ በጎደለው መልክ አድርገን ለእግዚአብሔር ነው ያደረግነው ብለን እንድናለቃቀስበት የእግዚአብሔር ሀሳብ አይደለም። ግልብ ስሜታዊነት አሁን እንዳነበብከው ማቴዎስ ምዕራፍ 20 የዘብዴዎስ ልጆች እናት እንዳደረገችው ራስ ተኮር ነው፣ ራስ ተኮርነት ነው፣ የራስን ጥቅም የሚያስቀድም ነው። ብዙ ጊዜ ቤተ ክርስቲያን ውስጥ ስታይ አምልኳችን ግልብ ስሜታዊነት ያጠቀዋል፣ ስብከቶቻችን ግልብ ስሜታዊነት ያጠቃቸዋል። ስሜት ላይ ነው የሚጫወቱትና ትኩረታቸው እንጂ ከዛ አልፎ ሰውን ደቀ መዝሙር ማድረግ መስርቱ ማድረግ ማሳደግ ላይ የሚያተኩሩ አይደሉም። ለዛ ነው አምልኳችን ሰው ተኩር ሆኖ ሰውን የሚያዝናኑ የሚያስደስቱ እንጂ ለእግዚአብሔር የሚቀርቡ መስዋዕቶች መስዋዕት ያልሆነው። አይታችሁ ከሆነ ለእግዚአብሔር እንዲህ ነው ወይ የሚዘመረው ይባላል። እንዴት ነው ለእግዚአብሔር የሚዘመረው? የግድ ቅጥባጣ ጭፈራ ነው እንዴ? አምልኮ ከፍተኛው መገለጫ ስሜታዊነት እሱ ስለሆነ ስሜታዊ ብቻ ስለሆነን ስብስቦች የአምልኮ ስብስቦች ብዙ ትኩረታቸው ግልብ ስሜታዊ እንቅስቃሴዎች ላይ ጩኸት ላይ እንደዚህ አይነት ነገሮች ነው። ባለፈው ሳምንትም ነካክተነዋል። ሰባኪዎቻችንም የሰውን ስሜት ማከም አሁናዊ የስሜት ለውጥና መነቃቃትን ለማምጣት የመነቃቃትና የማንቃት ስራ ሞቲቬሽናል ብለው ይቻላል አይነት አካሄድ ስላላቸው ሰውን መንፈሳዊ አድርገው የሚተክሉ አይደሉም። ስሜታዊነት እና መንፈሳዊነት በጣም ተምታቶብናል ብዬ እላለሁ። በዚህ ዘመን ህይወት በእውቀትና በጥበብ በእውቀት በጥበብ በኮሚትመንት በትጋት እንጂ በስሜት አይመሰረትም። ለምሳሌ መጽሐፍ ቅዱስ ስለ ታካች ስለ ሰነፍ ብዙ መጽሐፍ ቅዱስ ይናገራል። እና ታካች ሰው ማለት ስሜታዊ ሰው ነው።
ያሁን ስሜቱን የተከተለ ለምሳሌ ታካች በክረምት አይዘራም በበጋ ይራባል ይላል አይደል? ለምን እንደው ያሁን ስሜቱን ስለሚከተል ያሁን ምቾቱን ስለሚከተል ዘላቂ ጥቅሙን መስዋዕት ያደርጋል ማለት ነው። አንዳንድ ጊዜ ተማሪዎች የሚያጠኑት በስሜት አይደለም አሁን ላይ መች ይችላል አንዳንዴ ስንጸልይ ስሜታችን ጸልይ ላይለን ይችላል ነገር ግን መጸለይ ስላለብን እንጸልያለን በባለ ተዳሮች መካከል ችግር የሚፈጠርበትን ምክንያቶች ስታዩ ስሜት ማጣት ሊሆን ይችላል ነገር ግን በስሜት ብቻ አይኖርም በስሜት ብቻ አይወደድም በእውቀትም በኮሚትመንትም በቃል ኪዳንም ይኖራል እና ስሜታዊነት ብዙ ጊዜ አፍራሽ ነው ያንዳንዱ ብዙ ወንጀሎችም ጀርባ ስትመለከቱ ስሜታዊነቶች አሉ እና ይሄ ግልብ ስሜታዊነት መገለጫዎቹ ብዙ ናቸው አንዳንድ ሰዎች ፕሮሚስ ያረጋሉ ማንንም ቀደም ገብርኤልም አንስተዋል በሆነ ነገር በጣም ስሜት ውስጥ ይገቡና የማረጉትን ነገር ማረግ የማይችሉትን ነገር ቃል ይገባሉ ከዛ በኋላ አድርጎ ሲባሉ ማድረግ ያቀታቸዋል በዚህ ብዙ የተጎዱ እህቶች አሉ በእጮኝነት ሰበብ የተጎዱ ብዙ ወንድሞች አሉ የተፈጠረ ፍቺ አለ ወይም ደግሞ የትዳር ፍቺ አለ ትዳር ባልና ሚስት የተለያዩበት በማይሆን ተስፋ ማለት ተስፋ በመስጠት በተስፋ ቃል አስተውሎ ባለማድረግ ስለዚህ ማስተዋል መፍትሄ ነው አንዱ በመጽሐፍ ቅዱስ ላይ የራስን መግዛት ተቃራኒም ነው በነገራችን ይሄ ስሜት አዎ ራስን ገላትያ ምዕራፍ 5 ላይ ተጠቅሷል ይሄ ስለ ራስን መግዛት በዚህ በተለይ ገላትያ ምዕራፍ 5 ቁጥር 16 አካባቢ ማን ነው አዎ ገላትያ ምዕራፍ 5 ቁጥር 16 ጀምሮ ስንመለከት ጳውሎስ የሚናገረው ነገር አለ በመንፈስ ተመላለሱ ይላል በመንፈስ ተመላለሱ የስጋንም ምኞት ከቶ አትፈጽሙ ስጋ ማለት ይሄ ቦዲ ወደ ይሄ ፍሌሽ ወደለ ስጋ ማለት ካርናል ነው አይደለ እንዴ በእንትኑ አዳማዊ ባህሪው አዎ አዳማዊ ባህሪው አዎ ያ ነው እና ሁሌ ይመኛል ስጋ በመንፈስ ላይ ይመኛል መንፈስም በስጋ ላይ ይመኛል ይቀዋወማሉ መፍትሄው አንድ ነገር ነው ይላል በመንፈስ ብትመሩ ግን ብሎ ይናገራል ከህግ በታች አይደላችሁም ይላል ስለዚህ ራስን መግዛት አንዱ ከህግ በላይ ሆነን የምንኖርበት ነው ሰው ከህግ በላይ ሆኖ መኖር ይችላል በምን በማስተዋል በመመላለስ በመንፈስ በመመላለስ ጥፋት ባለማጥፋት ከክርክር በመራቅ እንዲሁም ደግሞ ከመለፍለፍ በመራቅ በመንፈስ በመመላለስ መዳን ይችላል ለማለት ነው እውነት ነው እዚሁ ገላትያ 5 ላይ ቁጥር 22 ላይ የመንፈስ ፍሬ ግን ፍቅር ደስታ ሰላም ትዕግስት ቸርነት በጎነት እምነት የዋህት ራስን መግዛት ነው ይላል ቀደም እንዳልኩት ራስን መግዛት የስሜታዊነት የግልብ ስሜታዊነት ተቃራኒ ነው ስሜቱን መቆጣጠር ያልቻለ ነው ስሜታዊ የሚሆነውና ራሳችንን እንድንገዛ መጽሐፍ ቅዱስ በብዙ ቦታ ይናገራል ስለ ራስ መግዛት ክርስትና የራስን የመግዛት የመቆጣጠር ህይወት ነው እንደውም ጴጥሮስ ላይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 በእውቀትም ራስን መግዛት ራስንም በመግዛት መጽናትም በመጽናት እግዚአብሔርን መምሰልን ጨምሩ ይላል እንግዲህ እግዚአብሔርን መምሰል ራስን በመግዛት እግዚአብሔርን መምሰል ይሄ ማለት ለሚመጡ ነገሮች ከልክ በላይ ያልሆነ ምላሽ በመስጠት አግባብ ያልሆነ ምላሽ በመስጠት ዘላቂ ጥቅምን ዘላቂ ግንኙነትን ሪሌሽንሺፕን ሊሆን ይችላል ወይ የግላችንም ጥቅም ሊሆን ይችላል በማይጎዳ መልኩ ስሜታችንን መግለጽ እንችላለን ለምሳሌ ሳንስቅ መኖር አንችልም ሳናዝን ሳናለቅስ መኖር አንችልም በተለይ ሳንቆጣ መኖር አንችልም ነገር ግን እነዚህ ነገሮች ኮንስትራክቲቭ በሆነ ገንቢ በሆነ ሁኔታዎች ልንለውጣቸው ልንቆጣጠራቸው ይገባል እንደማጠቃለያ የሚለው አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እግዚአብሔርን ከማያከብርና ርባናቢስ አፈታሪክና ካርጉይቶች ተረታተረት ራቅ ይልቁንም ለእውነተኛ መንፈሳዊ ህይወት ራስን አሰልጥን ይላል እግዚአብሔርን መምሰል ግን ያምሳራቱ ትርጉም ምንድነው የሚለው እግዚአብሔርን መምሰል ራስን አስለምድ የሚለውን ይሄኛው አዲሱ መደበኛ ትርጉም ምንድነው የሚለው
لأونتنيا منفساوي هيوت راسنا سلطن هي أونتنيا منفساوي هيوت كسميتاوي النت كقلب سميتاوي النت يراقة راساتشنن يمنا سلطن باتهيوتناو راسوني قزاسو لأونتنيا منفساوي هيوت راسوني سلطن عليما جرش أوكي عجنن قدي لسميتاوي قلب لونا سميتاوي النت مفتيهي وترو مدانيتو ولتاتشو من يتقساتشوت راسنا مكسات كراسون يجزاسو بزيلي تاما أجل نا اللي مجرش عمالتي مفلقو هيونو راسن مجزاتن اكزابهير يجامر اللي مالت فلقالو راسن مجزاتن ماستوالن انديوم دمو بمنفس فمالالسن اكزابهير يجامر اللي يكزابهير عملاكات چنسم يتبارك هون انجري تملكات وچاتشن يزاريو زججتاتشن يهنني مسل نبرا بميكاتلو سامن دمو بليلا رسغو دايلاي تزغايتن انقربنا نويا يالن انانتم كوديو لليلوچو غنوچم شير بمادرك بتليم دغمو يا يوتيوب ادراشاچنن يا فيسبوك ادراشاچن لليلوچ سوچ بماكافل بروگراموچاچنن اندتكتاتلو اناساسواچوالن كسر بتغلصو ادراشا بمغبات بروگراموچاچنن كساتلايت تلفزيونم دغمو اندمتاغنيو انغلزالن كني غار ابرو يهنن بروگرام ياقربولن وندمي Gabriele Bakala Samuel Asafa Ani menegafelekenen hullachunum egziaber ibarkachu bemalet yemnesanabetachu kewendimachin Malaku Siyum ketechnicianachin gar bemohonnow geta ibarkachu salam koyu salam